እንዴት ነበር ስካውን የነበረን ዝግጅት? ደስ የሚል ደውል ጊዜው በጣም አሪፍ ነበር። ሞቅና ደመቅ ያለ ነበር አይደል? አዎ አዎ። አሁን እንግዲህ ቀኑ ሙሉ ዛሬ ፍቅር ወይ ፍቅር ያለ ሰው ያወጋል። ተው ድምጻዊ ፊት አትስፈም ብያለሁ አስፈም። እኔ ድምጽ ምን ነገር ፍቅር ይታገሱ እንግዲህ አብራን ያለችው ከኛ ጋር መልክ አሪፍ ቆይታ ያደርገሽ ታለችው። ወደ በኋላ ላይ ደግሞ ካንቺ ጋር አጣጥ ያለ ቆይታ እናረጋለን። እሺ ደስ ይለኛል። እሺ እንግዲህ አሁን ደግሞ ፋታ እንውሰድ በፍቅር ይታገሱ ሙዚቃ። እስኪ አንቺ ምረጭልን በየትኛው ሙዚቃ ሽረፍትናል። ወደ በኋላ ላይ በአዲሱ እንዘጋለን። አሁን ግን እሺ በፊት በሱዳንኛና አማርኛ የሰራሁት ነበር መሀል ላይ ነገርና ከማሌና ቀጥሎ እንደውም በባለፈው ስመጣ አስፍሽ በጣም ኮምፕሌንስ ታቀርብ ነበር። የጨርቅ ማት ጨርሰሽ ምናምን እያለ አይ አረሳችሁ አውግራች ነበርሽ ከዚህ በፊት እና እሱን አማርኛውን ወለላይ ማሬ እላለው ይህን ልጅ ሳየው ወደዳታሉ ይሳያት ሊሞትላት ነው ልቤ ይጠፋል ያሳጣኝ ቀልቤለኝ ቀልቤለኝ ልቤ ይጠፋል ያሳጣኝ መላበለኝ አትዩ ቢሉኝ እንኳን አይሃለው ከሰው መሃል ለይሃለው ወድሃለው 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 ናልኝ ናልኝ እልሃለው ወድሃለው ወድሃለው በመሸሻ ሞት ያላልን ቆይታ እናረጋለን። አብራችን ቆዩ። መልካም ለተሰንበታው ነው በድጋሚ